ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው የኬሚስትሪ ትምህርት ቪዲዮ ይዤላችሁ የቀረብኩት ለዘጠነኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን ግሬድ 9 ኬሚስትሪ ዩኒት 4 ኤንድ 5 ወርክሺት ለፋይናል ኤግዛም የሚጠቅም ወርክሺት ይዤላችሁ ቀርብ ያለው ማለት ነው። ዛሬ ይዤላችሁ የቀረብኩት ክፍል 2 ነው ማለት ነው። ካሁን በፊት ክፍል 1 ሰርቻላችኋለሁ እስከ ከምርጫ ፓርት ፎልስ እና ምርጫ እስከ ኩዌሽን ነምበር 10 አይተና ማለት ነው። ዛሬ ደግሞ ቀጣዩን ክፍል ይዤላችሁ ቀርብ ያለው ማለት ነው። ወደ ኩዌሽን ነምበር 11 what pressure in millimeter mercury is required to compress 40 milliliter of a gas at 0.5 atmosphere to the volume of 10 milliliter at 37 ዲግሪ ሴልሲየስ ነው የሚለን። ይህን ጥያቄ ለመስራት በመጀመሪያ ዋት ፕሬዠር ነው የተባልነው የተጠየቅነው ፕሬዠር ቱ ነው ማለት ነው። ምን ተሰጥቶናል? we have v1 40 ሚሊ ሊትር ተሰጥቶናል ማለት ነው። and also v2 ምን አለ ማለት ነው 10 ሚሊ ሊትር አለ ማለት ነው። ሌላኛው p1 0.5 አትሞስፌር አለ እና ይሄን ለመስራት ቻርለስ ሎ መጠቀም አለብን ማለት ነው። ቻርለስ ሎን ቦይለስ ሎ መጠቀም አለብን ማለት ነው። p1 v1 which is equal to p2 v2 ነው። እዚህ ላይ ያለው ቴምፕሬቸር የኮንዲሽኑ ነው የሩም ቴምፕሬቸር ነው የተሰጠ ማለት ነው። ስለዚህ እዚህ ላይ p2 ለማግኘት p2 which is equal to p1 v1 over what v2 ይሆናል ማለት ነው። p1 አችን 0.5 ነው መልቲፕላይ ባይ v1 ብለን የጠራ ነው 40 ሚሊ ሊትር ነው ዲቫይድ ባይ what v2 ብለን የምንጠራው እንደገና ደግሞ እዚች የተሰጠችን 10 ናት ማለት ነው 10 ሚሊ ሊትር ነው። ስለዚህ እነዚህን አጥፍተን መጨረሻ የምናገኘው ስንት ይሆናል? 2 ማለት ነው 2 አትሞስፌር ይሆናል ማለት ነው። ስለዚህ አትሞስፌሩ በጨመረ ቁጥር ወይም ፕሬዠሩ በጨመረ ቁጥር ቮሊዩሙ ይቀንሳል ማለት ነው። ለምሳሌ v2 10 ሚሊ ሊትር ነው 10 ሚሊ ሊትር ቮሊዩሙን ኮምፕረስ ለማድረግ የተጠቀምነው ምን ያክል ነው ማለት ነው? 2 አትሞስፌር ነው ማለት ነው። ቮሊዩም እና ፕሬዠር ኢንቨርስሊ ፕሮፖርሽናል ናቸው ይለናል ማለት ነው ቦይለስ ሎው። ስለዚህ መልሱ ስንት ይመጣ ማለት ነው? 2 አትሞስፌር ነው ብያቸዋለሁ። 2 አትሞስፌር ከሆነ ደግሞ ስንት ይመጣል? 1 አትሞስፌር እዚች ላይ 22 ሚሊሜትር ሜርኩሪ ያላችሁ ለኛው እንዳይሆን 380 ያላችሁ ግን እኛ ያገኘው 2 አትሞስፌር ነው። ሶ 1 አትሞስፌር እዚች ላይ መጠቀም ያለብን 1 አትሞስፌር which is equal to 760 ሚሊሜትር ሜርኩሪ ከሆነ እኛ ያገኘነው 2 አትሞስፌሩ ደግሞ ምን ያክል ነው ይሄን ክሮስ ማለት እንችላለን። ፋይናል የምናገኘው 1520 ሚሊሜትር ሜርኩሪ ነው ማለት ነው። ስለዚህ መልሳችን ቢ ይሆናል ማለት ነው። ቀጣይ ጥያቄ question number 12 which of the following is not a part of the kinetic molecular theory ነው የሚለን። kinetic molecular theory ብለን የምንጠራው ስለ ጋዝ ሞሽን ያየንበት ነው ማለት ነው። ኤ ጋዝ ፓርቲክል አር ኢን ኮንስታንት ሞሽን የስ ኮንስታንት ኤንድ ራንደም ሞሽን ነው የሚባለው። ፊክስድ የሆነ ስፒድ ነው ያላቸው አት ኮንስታንት ቴምፕሬቸር ኤንድ ፕሬዠር። ቢ ቶታል ኪኔቲክ ኢነርጂ ኢዝ ኮንዘርቭድ ዱሪንግ ዋት ቶታል ኪኔቲክ ኢነርጂ ኢዝ ኮንዘርቪንግ ዱሪንግ ኮሊዥን በኮሊዥን ጊዜ ቶታል ኪኔቲክ ኢነርጂ ኮንዘርቭድ ይሆናል ማለት ነው። ቲስትሮ ሌላኛው the average kinetic energy is proportional to the absolute temperature ነው የሚለን። average kinetic energy ቴምፕሬቸር ሲጨምር ይጨምራል ማለት ነው። ስለዚህ kinetic energy for gas particle directly proportional to temperature ነው ማለት ነው። ይሄም ትሩ ነው ማለት ነው። ዲ ላይ the greater the volume occupied by a given amount of a gas the higher intermolecular force ይለናል። እንግዲህ ሰፊ ቦታን የሚይዝ ከሆነ አንድ የጋዝ ፓርቲክል ፋር አፓርት ኢች አዘር ስለሆኑ ስሞለስት ማስ ኦኩፓይ ዋት ላርጅ ቮሊዩም ነው። ስለዚህ ያ ደግሞ ፋር አፓርት እንዲሆኑ ያደረጋቸው ኢንተርሞለኪውላር ፎርሳቸው ዊከር ስለሆነ ነው ማለት ነው። እና መልሳችሁ ምን ነው ማለት ነው? እዚች ማየት ያለባችሁ the greater volume occupied by a given amount of gas the higher the intermolecular force የሚለው it's not correct ማለት ነው። ይሄኛው ኮሬክት አይደለም። ምንድነው መሆን የነበረበት? the greater volume occupied by a given amount of gas have what the lower the intermolecular force ነው ማለት ነው። ስለዚህ በዚህ መልክ መመለስ ትችላላችሁ ማለት ነው። ኦኬ question number 13 if a stress is applied stress ሲባል maybe temperature pressure volume or concentration ሊሆን ይችላል እና የሆነ ኬሚካል ኢኩሊብሪየም ወይም ዳይናሚክ ሪያክሽን ላይ
ቴምፕሬቸር ብትጨምሩ፣ ፕሬዠር ብትጨምሩ ወይንም ቮሊዩም ከፍ ብታደርጉ እነዚህን አይነት ሪአክሽን ቫሪያብሎችን ምን ብሎ ይጠራቸዋል? ስትረስ ይባላሉ። ሪአክሽን ስትረስ ናቸው። ስለዚህ ኢፍ ስትረስ ኢዝ አፕላይድ ቱ ኤ ሲስተም ኢን ኢኩሊብሪየም፣ አንድ ኢኩሊብሪየም ስቴት ላይ ያለ ኬሚካል ሪአክሽን ስትረስ ቢኖረው ማለት ነው፣ ወይም ቴምፕሬቸሩ ፕሬዠሩ አለም ኮንሰንትሬሽኑ ቢቀየርበት ወይም ብንጨምርበት ምን ይላል ማለት ነው? ዘ ሲስተም ኦር ዘ ኢኩሊብሪየም ሲስተም ዊል ሪስፖንድ ኢን ሰች አ ዌይ ቱ ሬዱስ ዘ ስትረስ ይለናል። ይሄ ያጠናልን ወይንም የነገረን ማነው ማለት ነው? ቻትለር ፕሪንሲፕል ይባላል ማለት ነው። ኤ ቱ ዋት ዳዝ ዘ ስቴትመንት ሪፈርስ ቱ ነው የሚለን። ሶ ኤ ቻትለር ፕሪንሲፕል፣ ቢ ኮምባይንድ ጋዝ ሎ፣ ሲ ግራሃምስ ሎ ኦፍ ዲፊውዥን፣ ዲ ሎ ኦፍ መልቲፕል ፕሮፖርሽን ይለናል ማለት ነው። ሶ ዘ አንሰር ኢዝ ኤ ማለት ነው። Question number 14. A sample gas ወይም a gas sample in a flexible container occupy what 500 milliliter at 30 degree Celsius and 1.5 atmosphere ይለናል። ያ ማለት ሁለት ነገሮችን አንድ ጊዜ እንመልከት። V1 we have what 500 milliliter አለን and also T1 we have 30 degree Celsius አለች ማለት ነው። እዚች ላይ 273 መጨመር ወደ ኬልቪን ለመቀየር ከፈለግን ስንት ይመጣ ማለት ነው? 303 ይመጣ ማለት ነው። 303 ኬልቪን አለች ማለት ነው። ሌላኛ የተሰጠ ምንድነው? ፕሬዠር P1 we have 1.5 አትሞስፌር አለን። if the temperature is constant what volume does the gas occupy when the pressure is decreased to 1/2 of the original volume ነው የሚለን። ስለዚህ እዚህ ላይ ማየት ያለብን P2 we have ምን አለችን? P2 ላይ half of what P1 ነው። ያ ማለት 1/2 1.5 ነው ያለ ማለት ነው። 0.75 አትሞስፌር አለ ማለት ነው። እና ጥያቄው እዚህ ላይ ያለው ምንድነው? እዚህ ላይ ተጠይቅነው if the temperature is constant ቴምፕሬቸር ኮንስታንት ነው what volume does the gas occupy ስለዚህ V2 ነው የተጠየቅነው ማለት ነው። ስለዚህ እዚህ የተሰጠን ቴምፕሬቸር this 303 ኬልቪኑ ምንድነው ማለት ነው? ኮንስታንት ነው ማለት ነው። የሚቀረን V1 and P1 P2 የሚፈለግ ነው V2 የሚፈለግ ነው። P2 ተሰጥቶናል 0.75 አትሞስፌር ነው። ሶ V2 ፈልጉን የተባለ ነው ማለት ነው። እና ይሄንን ጥርት ባለ መልክ ጊቭኑ ስታስቀምጡ P1 ናችሁ 1.5 አትሞስፌር and V1 ስንት አለ ማለት ነው? 500 ሚሊ ሊትር and P2 we have what 0.75 atmosphere ፋይናሊ የተጠየቅነው V2 ነው ማለት ነው። ይሄን ለመስራት P1 V1 which is equal to P2 V2 ትሉና V2 ማግኘት እንችላለን። so V2 which is equal to ምን ይመጣ ማለት ነው? P1 V1 over what P2 ይመጣ ማለት ነው። so P1 ብለን የጠራ ነው ስንት ይመጣ ማለት ነው? 1.5 ማለት ነው። V1አችን ደግሞ 500 አለን ማለት ነው። 500 ሚሊ ሊትር ዲቫይድ ባይ P2 0.75 ነው ማለት ነው። እነዚህን ስታቃሉ የምታገኙት 2 to 1000 ሚሊ ሊትር እናገኛለን። 1000 ሚሊ ሊትር እናገኛለን ማለት ነው። ስለዚህ ፕሬዠሩ በግማሽ ሲቀንስ ቮሊሙ በጥፍ ይጨምራል ማለት ሁለቱ ኢንቨርስሊ ፕሮፖርሽናል ናቸው ማለት ነው። ሶ 1 ሊትር ይሆናል ማለት ነው። አለም ደግሞ 1000 ሚሊ ሊትር ነው ማለት ነው። ሶ ዘ አንሰር ኢዝ ሲ B 500 ሚሊሊትር D 200 ሚሊሊትር ሶ ዘ አንሰር ኢዝ ሲ 1000 ይሆናል ማለት ነው። question number 15 because the particles are very small and very far apart that are gas ናቸው ማለት ነው። they can easily be what pushed closer together by what an external force. This statement explains the fact that gas ናቸው by the way a gas have an indefinite shape ይቻላል። B a mixture of gas are homogeneous እሱ መሆኑ አይደለም ፓር አፓርት መሆናቸው። ሌላኛው gas have no constant boiling point boiling point is constant number። ሌላኛው gas are easily and highly compressible እዚህ ላይ gas ምንድናቸው ማለት ነው? gas are easily and highly compressible ይህ ማለት ፓርቲክሎቹ ፋር አፓርት ናቸው። ሌላኛው ደግሞ በመካከላቸው ያለው ፎርሳቸው ደካማ ነው
እና እዚህ ላይ ጋዞች ባይ ኔቸር ኢዚሊ ኤንድ ሃይሊ ኮምፕሬሲብል ናቸው። ምክንያቱም በጣም ፋር አፓርት ስለሆኑ በቀላሉ በትንሽ ፕሬሸር ምን መደረግ ይችላል ማለት ነው፣ ኮምፕረስ ማድረግ ይቻላል ማለት ነው። እና የመጀመሪያው ላይ ለምሳሌ ጋዝ ሀብ ኢንዴፊኒት ሼፕ እንዲኖራቸው የሆነው በፓርቲክሎቹ ፋር አፓርት በመሆናቸው ምክንያት ብቻ አይደለም። ግን ይህንን ጥያቄ በደንብ ሊገልጽልን የሚችለው በደንብ አድርገን ማሰብ ያለ ጋዞች ኢዚሊ በቀላሉ ማለት ነው ወይም ሃይሊ ኮምፕሬሲብል ናቸው። በትልቁ መጠን ኮምፕረስ መደረግ ይቻላሉ። ሊኩዊድ ስላይትሊ ነው መጽሐፋችሁ ላይ መመልከት ትችላላችሁ እና መልሳችሁ ምን ነው ማለት ነው ዲ ነው የሚሆነው ማለት ነው። ሌላኛው which of question number 16 which of the following gas has the greatest rate of diffusion at standard temperature and pressure ነው የሚለው። እንግዲህ rate of diffusion according to Graham's law of diffusion ምን ይላል ማለት ነው rate 1 over rate 2 which is equal to እዚህ ላይ መቀመጥ ያለበት square root of mass 2 over mass 1 or square root of density 2 over what density 1 እንደዚህ የተቀመጠልን። ይህ ማለት rate of diffusion inversely proportional with density ነው። ከዴንሲቲው ጋር ኢንቨርስሊ ነው ወይንም ከማሳቸው ጋር ኢንቨርስሊ ፕሮፖርሽናል ነው ማለት ነው። ስለዚህ ላይተስት ጋዝ ሃይ ሬት ኦፍ ዲፊውዥን አለው ማለት በጣም ቀላል ብለን የምንጠራው ሃይ ሬት ኦፍ ዲፊውዥን ነው ማለት ነው። ስለዚህ ከነዚህ ውስጥ which of the following gas has the greatest rate of diffusion at standard temperature and pressure ስትባሉ ማስ መመልከት ብቻ ነው። ናይትሮጅን 14 ነው ማሱ፣ በሁለት ስታበዙት 28 ይመጣል። እዚህ ላይ ደግሞ ኦክሲጅን 16 ነው ያለው፣ ይሄም በሁለት ስታበዙት 32 ይመጣላቸዋል። ሂሊየም ያለው ስንት ነው ማለት ነው? እዚች ላይ 5 ነው የተቀመጠልን። ለሂሊየም ራሱ 5 አስቀምጥሻላችሁ። ኒን 20 ነው ያላችሁ፣ እዛ 20 ያላችሁ። ከነዚህ መካከል ትንሽ ማስ ያለው ሃይ ስፒድ ይኖረዋል ማለት ነው። ስለዚህ መልሱ ሂሊየም ጋዝ ሃይ ሬት ኦፍ ዲፊውዥን ይኖረዋል ስታስቀምጡት ማለት ነው። በጣም ትልቅ ሬት ኦፍ ዲፊውዥን፣ በጣም ትንሽ ማስ ሲኖረው ከፍተኛ የሆነ ፍጥነት አለው ማለት ነው። እና መልሳችሁ ምን ነው ማለት ነው? ሲ ነው ማለት ነው። ሂሊየም ይሆናል። ኩዌሽን ነምበር 17 Question number 17 which one of the following is false about what molar heat of vaporization molar heat of vaporization molar heat of vaporization ብለን የምንጠራው ምንድን ነው? እስኪ መጀመሪያ ላስረዳችሁ። molar heat of vaporization ወይም change in heat of vaporization ብለን የምንጠራው ሞላር ማለት it is 1 ሞል ማለት ነው። so the heat required to vaporize 1 ሞል of substance ማለት ነው። ስለዚህ እዚህ ላይ the amount of energy or heat required to change 1 ሞል of liquid to gas at its boiling temperature boiling temperature አካባቢ ላይ ሲደርስ 1 ሞል of substanceን ከሊኩዊድ ስቴት ወደ ጋዝ ስቴት የምንቀይርበት ፕሮሰስ ወይም require ኢነርጂው ሞላር ሂት ኦፍ ቫፖራይዜሽን ተብሎ ይጠራ ማለት ነው። ስለዚህ ዲፈረንት ማቴሪያልስ ሃቭ ዲፈረንት ሂት ኦፍ ቫፖራይዜሽን። ለምሳሌ ኦክሲጅን ያለው ቫፖራይዜሽን ሂት፣ ወተር ያለው እንደ ቤዝድ ኦን ዜር ኢንተርሞሊኩላር ፎርስ ሂት ኦፍ ቫፖራይዜሽናቸው በጣም የተለያየ ነው ማለት ነው። እና እዚህ ላይ ማሰብ ያለብን ሂት ኦፍ ቫፖራይዜሽን ኤንድ ኮንደንሴሽን ሁለቱ ያው ሪቨርሴብል ናቸው። ሂት ኦፍ ቫፖራይዜሽን ኢንዶተርሚክ ሲሆን ሂት ኦፍ ኮንደንሴሽን ደግሞ ኤግዞተርሚክ ናቸው። ሶ ኢቫፖሬሽን ኤንድ ኮንደንሴሽን ፕሮሰሶቹ ሁለቱ ኢኩሊብሪየም ናቸው ማለት ነው። ለምሳሌ ቫፖራይዜሽን 400 ኪሎ ጁል የሚያስፈልጋችሁ ከሆነ ይሄ ፖዚቲቭ ነው ሪኳየር ስለሆነ ማለት ነው። ኮንደንስ ለማድረግ ደግሞ ወደ ውጭ የሚለቀው የሂት መጠን 400 ይሆናል ማለት ነው። ራሱ ሆኖ ግን ኔጌቲቭ ነው የሚሆነው ማለት ነው። ወደ አትሞስፌር ይለቃል ኮንደንሴሽን፣ ቫፖራይዜሽን ደግሞ አብዞርብ ነው የሚያደርገው ሂት፣ ኮንደንሴሽን ግን ሪሊዝ ነው የሚያደርገው ማለት ነው። ስለዚህ ይሄ ነው ሞላር ሂት ኦፍ ቫፖራይዜሽን ለምንጠራው። እና ወደ ምርጫ ስንገባ A has a negative value since it is an exothermic process. It is false. Vaporization it is endothermic process. ውሃን ቫፐር ለማድረግ ወይም ቦይል ለማድረግ ሂት ያስፈልገናል። B it is numerically equal but opposite in sign to the molar heat of condensation. Thank you. ይሄኛው B ነው መልሱ ማለት ነው። heat of vaporization በማግኒቲዩዱ ከሂት ኦፍ ኮንደንሴሽን ጋር ኢኳል ነው ማለት ነው። so the answer is B ማለት ነው። ይሄኛው ትሩ ነው እዚህ ያለው፣ A ላይ ያለው ግን ፎልስ ነው ማለት ነው። C provide a good measure of the strength of the attractive force in liquid. Yes, strong intermolecular force require high heat of vaporization. ከፍተኛ heat of vaporization ይጠይቀናል። ትልቅ የሆነ ጠንካራ ለምሳሌ ሃይድሮጅን ቦንድ ያላቸው ከሆኑ ላይክ እንደ ወተር አይነት ከሆኑ ቫፖራይዝ ለማድረግ ትልቅ ኢነርጂ ይጠይቁናል ማለት ነው። እና ሲ ትሩ ነው። D it is the amount of heat energy required to vaporize 1 mole of a liquid at a constant temperature and pressure እንደነገርኳችሁ የተመሳሳይ ነው ማለት ነው። መልሱ A ላይ ነው። heat of vaporization it is endothermic but not exothermic. so the answer is A. false የሆነው A ነው ማለት ነው። question number 18
which one of the following is non-volatile liquid? volatile and non-volatile. volatile ማለት ይሄ ኢዚሊ ኤስኬፕ አውት ማድረግ የሚችሉ ጋዞች ናቸው። መትነን የሚችሉ መትነን ለምሳሌ ቤንዚን ከፍታችሁ ብታስቀምጡት ኢዚሊ ምን ያደርጋል ማለት ነው? ስኬፕ ማድረግ ይችላል፣ መልቀቅ ይችላል፣ ወይም መትነን ይችላል፣ ቫፖራይዝ ማድረግ ይችላል ማለት ነው። ስለዚህ ቴንደንሲ ኦፍ ቫፖራይዜሽኑ ሃይ የሆነ ሰብስታንስ ምን ተብሎ ይጠራ ማለት ነው? ቮላታይል ሰብስታንስ ተብሎ ይጠራ ማለት ነው። የሚተን ማለት ነው። ቤንዚን ኢትስ ትሩ ኢትስ ቮላታይል ነው። ኢታይል አልኮል ቮላታይል ነው። ብከፍቱት ይተናል፣ ምንም ጥርጥር የለው ማለት ነው። ሰልፈሪክ አሲድ ቮላታይል አይደለም። አሲቶን በጣም በቀላሉ መትነን የሚችል ነው እና መልሳችሁ ነን ቮላታይል የሚባለው የማይተን ነው ማለት ነው። ሰልፈሪክ አሲድ ነው። አሴቶን፣ ቤንዚን፣ ኢታይል አልኮል ወይም ብዙ ጊዜ አነስተኛ ካርበን ያላቸው አልኮሎች ቮላታይሎች ናቸው ማለት ነው እና መልሱ ሲ ይሆናል ማለት ነው። ኩዌስችን ነምበር 19 the volume of 1 mole of any gas the volume of 1 mole of any gas 1 mole of any gas ብለን የምንጠራው in amount ከ22.4 ሊትር ጋር ኢኳል ነው። ከሞላር ማስ ጋር ኢኳል ነው። ብዙ ነገሮች አሉት እና ምርጫው ላይ እየታሰቡ ግን ሌላ ጥያቄ ሊሆን ይችላል ማለት ነው። A depends on the nature of the gas አሁን the volume of 1 mole of any gas ከተባለ depending on the nature of the gas አይሆንም። any gas 1 mole of any gas can measure 22.4 ሊትር ነው። ስለዚህ ፎልስ ነው። A B depends on how the volume is measured በምንለካበት መጠን ይወሰናል። እሱ ሌላ ጉዳይ ነው፣ ምንም አያገናኘውም። ስለዚህ ቮሊዩም ኦፍ ኤኒ ጋስ ለሚለው ነገር ለማስረዳት ነው ይሄኛው። ሌላኛው C is directly proportional to the pressure and inversely to temperature ነው የሚለን። እዚህ ላይ ማሰብ ያለብን ቮሊዩም አኮርዲንግ ቱ ቻርለስ ሎ ከፕሬሸር ጋር ከቦይለስ ሎ ከፕሬሸር ጋር ኢንቨርስሊ ፕሮፖርሽናል ናቸው ይለናል። ከቻርለስ ጋር ደግሞ ስታዙ ቮሊዩም ዳይሬክትሊ ፕሮፖርሽናል ቱ ቴምፕሬቸር ነው። ሁለቱም ኮምባይንድ ጋር ስታደርጉት ቮሊዩም ዳይሬክትሊ ፕሮፖርሽናል ቱ ቴምፕሬቸር ኤንድ ኢንቨርስሊ ፕሮፖርሽናል ቱ ፕሬሸር የሚል ፎርሙላ አለን ኮምባይንድ ጋዝ ላይ። ስለዚህ volume is directly proportional to pressure not it is inversely and inversely proportional to temperature ይሄ አይሆንም ማለት ነው። D is volume is directly proportional to Kelvin or temperature and what inversely proportional to pressure so the answer is D ነው ማለት ነው። ለዚህ ጥያቄ መልሱ D ነው ማለት ነው። ኦኬ እንቀጥል። question is ላይ pressure አሁን question number 20 question number 19 አይተናል። question number 20 according to kinetic theory of gas the average kinetic energy of the gas particle in a gas sample is directly proportional to temperature ስለዚህ እዚህ ላይ ማሰብ ያለው kinetic energy ወይም kinetic theory ላይ ሲመጡ kinetic energy of gas particle directly proportional to temperature ነው ማለት ነው። so the answer is D question 21 ይሄ question number 21 ለማለት ነው። which of the following is a single displacement reaction ነው የሚለን። single displacement reaction ይሄ ላይ ኮምፓውንድ ነው። ካልሲየም ካርቦኔት ኮምፓውንድ አለ፣ ሃይድሮክሎሪክ አሲድ ኮምፓውንድ አለ። ሁለቱም ኮምፓውንዶች ናቸው። ስለዚህ ይሄ ዳብል ነው የሚባለው ማለት ነው። ቢ ላይ ግን ዚንክ ሲንግል ኤሌመንት ነው፣ ሃይድሮክሎሪክ አሲድ ደግሞ ኮምፓውንድ ነው። ሶ ሲንግል ዲስፕሌስመንት ዚስ ዋን። ሲ ፖታሺየም ናይትሬት ዲኮምፖዚሽን ነው፣ ይሄ ኮምቢኔሽን ነው። ስለዚህ መልሳችሁ ቢ ይሆናል ማለት ነው። ፓርት 4 ላይ እንመለከት። ሾርት አንሰር ካልኩሌሽን ናቸው እዚህ ላይ ማየት ያለብን። ጥያቄው ምንድን ነው? the following equilibrium has been studied at 500 degrees Celsius phosphorus trichloride react with chlorine give us what phosphorus pentachloride ይሰጠናል ነው የሚለን እና እዚህ ላይ ፊዚካል ስቴቱን ስትመለከቱ ጋዝ ነው፣ ክሎሪን ጋዝ ነው፣ ፎስፈረስ ፔንታክሎራይድም ጋዝ ነው ማለት ነው። እና እዚህ ላይ ማየት ያለባችሁ if the concentration of the species at equilibrium are found to be 0.16 molar, phosphorus pentachloride 0.25 molar, chlorine 0.82 molar. Calculate the equilibrium constants of the reaction at this experiment at this temperature. ስለዚህ ኢኩሊብሪየም ኮንስታንቱ ለመስራት በመጀመሪያ ማየት ያለብን ኢኩሊብሪየም ኮንስታንት ሲሰሩ Kc which is equal to concentration of product phosphorus pentachloride it is gas ስለሆነ divided by PCl3 multiply by what chlorine ይሆናል ማለት ነው። እንደዚህ እናስቀምጣለን። ፋይናሊ ይሄንኛውን እዚህ ላይ መተካት ያለብን ቁጥሮችን ተካለ የተሰጠን ቁጥሮች መተካት እንችላለን ማለት ነው። ኦኬ ቁጥሮችን ስንተካ
ምን አለ እዚህ ላይ የተሰጠን ኬሲ which is equal to concentration of product PCl5 ወይም ፎስፈረስ ፔንታክሎራይድ divided by what ፎስፈረስ ትራይክሎራይድ ታይምስ ክሎሪን ጋዝ ነው የሚለን መተካት ነው። እዚህ ላይ PCl5 የተሰጠን 0.5 ነው። 0.25 ሞላር ነው divided by እዚህ ላይ ኮፊሽንት ቸክ ማድረግ አይጠበቅብንም ኢኳል ስለሆነ ኮፊሽንቶቹ ባላንስ ለማድረግ ምንም አልተጠቀምንም። ስለዚህ ዳይሬክት የምንጠቀመው ማለት ነው 0.5ን እንጠቀማለን divided by what ይሄኛው PCl3 የተሰጠችን 0.16 አለ መልቲፕላይ ባይ ክሎሪን 0.82 ሞላር ነው የሚኖረው ማለት ነው። እነዚህ ነምበሮችን ማቃለል ብቻ የሚጠበቅብን ማለት ነው። ስለዚህ ይህን ስታስቀምጡት 1/what ይህንን በአራት ብታበዙት 1/4 0.5 ማለት 1/4 ማለት ነው። ስለዚህ ይህን በአራት ስታበዙት ስንት ነው ማለት ነው? 6.4 መልቲፕላይ ባይ what 0.82 ይሆናል ማለት ነው። ከዚህ በኋላ የምታገኙት መልሳችሁ ነው ማለት ነው። 1/6.4 times 0.82 is the answer. Question number 2 workout part ማለት ነው። What is the 2.5 atmosphere pressure in Pascal ነው የሚለን አትሞስፌር ነው ወደ ፓስካል መቀየር ነው። ስለዚህ 1 atmosphere which is equal to 101 ኪሎ ፓስካል ነው። ስለዚህ 2.5 atmosphere how much እንደዚህ ማስቀመጥ እንችላለን። ይህን ስሰሩ ደግሞ ወደ ፓስካል ሰጥተዋ ኪሎ የሚለው ነገር ስላለ ችግር የለውም ፋይናሊ መለጠፍ ትችላላችሁ ፓስካል ብቻ ስለሚማለት ነው። ይህ ማለት በአነጋገር 101 multiply by 5 divided by 2 ኪሎ ፓስካል ይመጣልና ማለት ነው። 2.5 ማለት 5/2 ስለሆነ ለማብዛት እንዲመቸን ይህ ማለት በአነጋገር 505 divided by what 2 ኪሎ ፓስካል ይመጣላችኋል። ይህ ማለት በአነጋገር ስንት ነው ማለት ነው? 0.25 ይመጣል ማለት ነው። ስለዚህ 250.25 ኪሎ ፓስካል መጣለ ማለት ነው። ይሄ ወደ ፓስካል ሲቀይሩት በ1000 ማብዛት ኪሎ ማለት 1000 ማለት ስለሆነ ስለዚህ 250,250 አካባቢ ይመጣላችኋል። 250,250 ፓስካል ይሆናል ማለት ነው። እንዳርጋችሁ መስራት ትችላላችሁ። እሺ መጨረሻው ጥያቄ A sample of a gas occupies 300 ml at standard temperature and pressure. Under what pressure will this sample occupy 150 ml if the temperature were increased to 500 degrees Celsius ነው። ስለዚህ ላይ የተሰጠ ምንድነው? አንደኛ P1 1 atmosphere አለን and V1 we have what 300 milliliter አለን። ሌላ የተጠየቅነው under what pressure ነው። so P2 ተጠይቀናል and V2 ተሰጥቶናል ማለት ነው። P2 require ነው። V2 150 ሚሊሊትር ነው። ስለዚህ P2ን ለማግኘት P1 V1 which is equal to P2 V2 ማለት እንችላለን። ስለዚህ P2 which is equal to ምን ይመጣል? P1 V1 divided by what V2 ይሆናል ማለት ነው። የመተካት እንችላለን። P1 ማለት 1 atmosphere ማለት ነው። at standard temperature and pressure ስለሚላይ ማለት ነው። multiply by V1 ማለት 300 ሚሊሊትር ማለት ነው። divided by V2 ብለን የምንጠራው ደግሞ 150 ሚሊሊትር አለ ማለት ነው። ይህ ማለት ስናቃልለው 2 atmosphere ይመጣ ማለት ነው። ምክንያቱም ቮሊዩሙ በግማሽ ስለቀነሰ ፕሬሸሩ በእጥፍ ይጨምራል ማለት ነው። ኦኬ ይህን ይመስላል። ስለዳመጣችሁ አመሰግናለሁ። ቀጣይ ለሰናችን የሚሆነው ሪቪው ኤክሰርሳይሳችን ይሆናል ማለት ነው። የዩኒት 5 እና ሪቪው ኤክሰርሳይዝ ሰራላችኋለሁ።